Ya da fra Juma står så. Kan der da tjus ikke med saf. Ya abi, men melet. Yekadi tur meçreşa lay, atu aile barim dissali, befek adu, yetek lay ministerinet mbota ndemilek, zina samman. Bebekule, ya atu aile mariamin, tek lay ministerinet, kamirosi joalak. Tek lay minister, kal nebberebbet bota, aile mariam, elek kallo maletu, asgarrabi. Ya agramut, bandokt, kasisaya agin agar, be isa televizyon edirekutin, kalemilis, ndasta usa edirekin. Atu Hayri Mariam'ın ne tarihli? Ne bir hissedi yagi. Bencez ne tisara? Begamed ve yani uç ne mesdeni süt aşan gulit. Ne bir yeni millaş. Bengizinya yipanta mayem. Gets abari yimesrinyal ne bir elkut. Ya melek agati tıkkıl ne bir ulu adro Atu Hayri Mariam razı. Elkadu. Minim mayenet ne zannetal ne bir eynim. Sıram sarav betesunu ne bir bulan. በተሰሩ መስራቱ እኔም አልተጣጣርም አንድ ሰው እንዲህ አይነት አስቸጋሪ ሁኔታው ሲወድቅ እንብዬ ማለት ድፍረቱ ሊኖር ይገባል የንቅሬታ ለምን እንብዬ አላለም እንብዬ ባለ ማለቱ ወያኔዎች ብዙ አስከፊ ነገር ውስጥ እንዲገባ አድርገውታል ቢሳካኖሩ በኔም ሞት አቶ ኃይለ ማርያም እጁን እንዲያስገባ አድርገውት ነበር ወያኔ ይስለላ ቡድን Anin Ertraust Labagdil yawtaw ikid indit inde keshefa isat television na radio bizizir zegibotal gidiyaw inde misakka irgitegna yihonu yisilala misrabit bimechashaw saat gudayun latu Hayle Mariam negro yunta ndagenye dayun gidiyaw lifetsim yemettaw sawna yeteklay ministru yidinet amakari nin yaleso besilke yaderukutin wiyit bemagdat dersenbetal yezi wiyit የድምጽ ግንጭ አሁንም በእሳት ይጃለ አቶ ኃይለ ማርያም ስልጣን ለቅ ያለው ሲል በኔ ላይ ያጸደቀውን አይነት ውሳኔ በስንት ሰዎች ላይ በደህንነቱ መስሪያ ቤት አማካኝነት እየቀረበለት አጽድቆ ይሆን ማለት ያልቀረበ እኔ ከሞት ተርፌ ሞት የፈረደብኝን የኃይለ ማርያምን መንግስት መፈረካከስ እያየሁ ነው ከሞት ያልተረፉት አልኩ ያሙነይ አቶ ኃይለ ማርያም በፈጣራቸው ስራ የለቀቁ የመጀመሪያው ኢትዮጵያዊ ሆኑ በአፍሪካ ያልተለመደ ታሪካዊ ነገር ተከናወነ የሚል የተለመደውን አታካች ሀተታ የኢትዮጵያ ቴሌቪዥን ይግተን ጀመር አቶ ኃይለ ማርያምን ማን ይተካ ይሆን ለሚለው ጥያቄያችን የሴቶቹ እስረኞች ቴሌቪዥን ፍንጭ የሚሰጠን አልሆነም የካቲት አልቆ መጋቢት ገባል መጋቢትን አገባደድን ከስቶች ክፍል ከምንሰማው ዜና ሌላ ምንም መረጃ ስለማይደርሰን የጠቅላይ ሚኒስትርነቱ ጉዳይ ወዴት ይያመራ እንደሆነ ማወቅ አልቻልንም በግሌ ግን በመክንያታዊነት ላይ በተመሰረተ ጥንቆላ መጪው ጠቅላይ ሚኒስትር ኦሮሞ ሊሆን ይችላል የሚል ግምቴን ይዣለሁ ታምራት ላይኔና ኃይለ ማርያም ደሳለኝ አማራንና ደቡብን እንደማይወክሉ አውቃለሁ ሆኖም ግን በኢህአዴግስ ላይ አማራውም ደቡብ እድል አግኝተዋል የሚሊዮን እንደሚችል መገመት ቀላል ነው በኢህአዴግ ውስጥ ክርክር ሊነሳበት የማይችል ጥያቄ የጠቅላይ ሚኒስትርነቱ ተራ የኦሮሞዎች በመሆኑ ላይ ነው በተለይ ህዝባዊ አመጽ በሰፊው ተፋፍሞ የነበረው በኦሮሚያ ክልል መሆኑ ሲታከልበት መጪው ጠቅላይ ሚኒስትር የግድ ከኦሮሞ ካልመጣ አገር አይረጋም ከሚል ድምዳሜ ላይ ደርሻለሁ እንዲህ ባለው ድፍንፍን ያለ ሁኔታ ውስጥ አንድለት አንዱ ጠባቂያችንን የሚቀጥለው ጠቅላይ ሚኒስትር ማን ይሆናል እየተባለ ነው የሚል ጥያቄ አቀረብኩለት ጠባቂው ኦሮሞ ነው ዶክተር አብይ አህመድ ይሆናል እየተባለ ነው አለኝ የጠራልኝን ስም ፈጽሞ ሰምቼው ማውቀው አልነበረም በመሆኑም እርግጠኛ ለመሆን ማን አልኩት ጠባቂም ስሙ ደገመልኝ አሰፋ እዛችሁ መስኮቱ ጋር ቆሞ ያዳምጠን ነበር ግራንድ ተገባው እንደተጋባው ተመልክቶ አብይ ማን እንደሆነና ቀድሞ የት መስሪያ ቤት እንደሰራ ማብራሪያ ሰጠኝ ይውይት የተካሄደው አብይ ከመመረጡ በትንሹ ከሳምንት በፊት ነበር አንድ ለት ኢህአዴግ ጠቅላይ ሚኒስትር ለመምረጥ ስብሰባ መቀመጡን ሰማን በማታ ዜና የአዲሱን ጠቅላይ ሚኒስትር ማንነት እናውቃለን ብለን ተበቀን ምንም ያህል ቢመሽ
ሴቶች እስረኞች የቴሌቪዥናቸውን ድምፅ ከፍ አድርገው ያሰሙናል ብለን ተማምነን ነበር። ብዙ ጠበቅን፣ ዜናው ጠፋ፣ የሴቶቹም ቴሌቪዥን ጠፋ። እኛም ተስፋ ቆርጠን ተኛን። በማግስቱ ጠዋት ሀገሪቱ አዲስ ጠቅላይ ሚኒስትር እንደተሾመላት ሰማን። ስሙም ያ ወጣት ጠባቂ ከሳምንት በፊት የነገረን ሰው ሆነ፣ አብይ አህመድ። ከወራት በኋላ እንደሰማሁት የአብይ አመራረት ብዙ ውጥረት፣ ብዙ ሴራ፣ ብዙ መገለባበጦች የነበረበት እንደነበር ነው። ይህ ከሆነ እንዴት ሆኖ ነው ያ ፖሊስ ያለምንም አወላወል መጪው ጠቅላይ ሚኒስትር አብይ ይሆናል ያለን? ምርጫው የኢህአዴግ ምክር ቤት ዲሞክራሲያዊ በሆነ መንገድ ተካሄደ ተብሎ በይፋ በቴሌቪዥን ሲነገር ሰማሁ። ቀድሞ በተራ ፖሊስ ደረጃ አብይ መሆኑ መታወቁ ጉዳዩ በኦህዴድ በኩል ያለቀለት እንደነበር እንድጠረጥር አደረገኝ። በኦህዴድ በኩል ሰማይ ዝቅ ምድር ከፍ ብትል አብይን ጠቅላይ ሚኒስትር ሳናደርግ የሚያስቆመን ኃይል አይኖርም የሚል አቋም አስቀድሞ የተወሰደ ይመስለኛል። በአንድ አጋጣሚ ኦሮሞ ያልሆነ ሰው ኢህአዴግ ቢመርጥ ኦህዴዶች ላለመቀበል የቆረጡበት ጉዳይ መሆኑን ከጠባቂያችን ከፖሊሱ ብቻ ሳይሆን ከራሱ ከአሰፋ አንደበት ከምሰማው የተገነዘብኩት ነው። አሰፋ በባለቤቱ በኩል ያገኘው መረጃ አብይ ጠቅላይ ሚኒስትር እንደሚሆን ነበር። በኋላ እንደሰማሁት ሀገር አብይን ጠቅላይ ሚኒስትር ለማድረግ ምጥ ላይ እንደነበረች ነው። ሀገር ታምጥ እንጂ የሀገሪቱ ጠቅላይ ሚኒስትር ኦህዴድ አምጦ ከወለደው ስነባብቶ ነበር እላለሁ። የአዲሱን ጠቅላይ ሚኒስትር ስም አወቅን፣ ድምፁ ከሴቶች እስር ቤት ይሰማናል። ሀገሬውና ሁሉም የቃሊቲ እስረኞች መልኩን፣ ቁመቱን፣ ውፍረትና ወይም ቅጥነቱን አውቀዋል። ጠቅላይ ሚኒስትሩ ምን እንደሚመስል የማናውቀው እኔና ሁለቱ ቁራኛዎቼ ብቻ ሆነን፣ ዶክተር አብይ አህመድ ጠቅላይ ሚኒስትርነቱ በፓርላማ ሲጸድቅለት ያደረገውን ንግግር አዳመጥ ነው። ጆሮአችንን የሴቶች እስር ቤት ግድግዳ ከሆነው ቆርቆሮ ላይ ለጥፈን ኢትዮጵያ የሚለው ቃል በተደጋጋሚ ሲጠቀስ ሰማሁ። ከጥላቻ ይልቅ ስለ ፍቅር፣ ከመከፋፈል ይልቅ ስለ አንድነት፣ ከጠብ ይልቅ ስለ ሰላም፣ ከክፋት ይልቅ ስለ ድግነት በኢትዮጵያ ፓርላማ ውስጥ የሚነገርበት አዲስ ዘመን መጣ። የፈጣሪን ስም ጠርቶ ሀገሪቷና ሕዝቧን እንዲባርክ ጥሪ የሚያደርግ መሪ መጣ። ኢትዮጵያ ለዘላለም ትኑር ብሎ ንግግሩን ደመደመ። የዛን ምሽት እኔም ኢትዮጵያንና ሕዝቧን እንኳን ደስ ያላችሁ ብዬ አሸለምኩ።